በላይ በሰማይ ተፈራ ቅዱስና ያለ እግዚአብሔር ሆይ ሁላችንም ተጠብቀን በዚህ ሰዓት ለዚህ ስለደረስከን ተባረክ። እግዚአብሔር አምላክ የበጌታ ስም ሁላችንም ጌታ ሆይ ዛሬ የምንሰማውን ቃል ጌታ ሆይ አንተ ከኛ ጋር ሁን። እግዚአብሔር አምላክ የበጌታ ስም በዚህ ቃል የሚጽናና ጥያቄው የሚመለስ በጌታ ስም የሚደሰት ሁሉ ይሁን። እግዚአብሔር አምላክ ሆይ ደግሞ ጌታ ሆይ በሌላ ቦታ ሆኖ ይህንን ለሚሰሙ ሁሉ ጌታ ሆይ አንተ ከነሱ ጋር ሁን። በጌታ በኢየሱስም ቃሉን እንጀምራለን። አንተ ከኛ ጋር ሁን። የአጋንንት ኃይል ሁሉ ይሰበር በጌታ ስም አሜን። ያው ዛሬ አንድ እግዚአብሔር በውስጤ ያካፈለኝ ቃል አለ። ምናልባት ምን አለበት ሼር ባረግ ብዬ የመጣሁት ቃል ስላለ መጽሐፍ ቅዱስ የያዛችሁ ኢዮብ 14 ከ7 እስከ 9 ያለውን አብረን እናነባለን። ተስፋን የሰጠ እግዚአብሔር የታመነ ነው። ተስፋን የሰጠ እግዚአብሔር የታመነ ነው። ለምን ካላችሁኝ ሁኔታ ሊሆን ይችላል፣ ሰዓት ሊሆን ይችላል። የእግዚአብሔርን ተስፋ ግን የሚገድበው የለም። እግዚአብሔር እንደ ሰው አይደለም። አንድን ነገር አረጋለሁ ብሎ የሚተው አምላክ አይደለም። ስለዛ እግዚአብሔር የሰጠን እምነትን የሰጠን ተስፋን የሰጠን አምላክ የታመነ ነው። በጌታ ስም ቃሉን አነባለሁ። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፍም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጥ እንደ አትክልት ቅርንጫፍ ያወጣል ይላል። ምንድን ነው የሚለው? መጀመሪያ ላይ ዛፍ እንኳን ቢቆረጥ ተቆረጠ። ሁላችንም እንደምናውቀው ዛፍ ከተቆረጠ በኋላ ድጋሚ የማቆጥቆጥ ኃይል አለው፣ ምክንያቱም ስሩ አልተነካም። ልክ እንደዛው ደግሞ እግዚአብሔር ለሱ ለዛፉ ተስፋ እንዲያቆጠቆጥ የሰጠው አምላክ ዛሬ ላንተ ለውድ ልጁ፣ ዛሬ ላንቺ ለውድ ልጅሽ እንዴት ነው ተስፋ የማይሰጠው? ለምንድን ነው ተስፋውን የማያቆጠቆጠው? ዛሬ አንድ ነገር ማለት እፈልጋለሁ። ተስፋ የሚያስቆርጥ ሁኔታ ሊሆን ይችላል፣ አከተመ ጠፋ ተብሎ የሆነ ቦታ ሊሆን ይችላል። ግን ዛሬ አንድ ነገር እናገራለሁ። ከሱ ከውሃው ሽታ የተነሳ የእናንተ ነገር ያቆጠቁጣል። ለሰው ልጅ ተስፋ በጣም ጠቃሚ ነው። ለምን ካላችሁኝ ተስፋ ከሌለ ምንም ነገር የለም። ተስፋ ከሌለው ነገን አያድርም። ተስፋ ከሌለው ከነገ ወዲያ አይውልም። ልክ እንደዛው ደግሞ ዛሬ ካጠገብ ያለውን ያዝና እግዚአብሔር ተስፋን የሰጠ አምላክ የታመነ ነው በለው። ቢቆረጥም ተስፋን የሰጠ አምላክ ምን የሆነ ነው? የታመነ ነው። ቢቆጠቁጥም ግን ደግሞ ስሩ ቢወርቅም አከተመ ጠፋ አለቀ ወይኔ እኔ ነገር አበቃ ለምትሉ ዛሬ እናንተ ነገር ያቆጠቁጣል። ግንዱም እንኳን ቢቆረጥ ይላል። ግንዱም ተቆረጠ አለቀ። ዛፍን አንዴ ግንዱን ከቆረጥን ካረጀ በኋላ የማቆጥቆጥ እድሉ የለውም። ለምን? ስሩ ኦልሬዲ ተበላሽቷል። ግን ደግሞ ዛሬ ልክ እንደዛው ወይ ሆስፒታል ወይ በሽታ ወይ ካሁን በኋላ አትወልጂም ተስፋ የለሽም ተብለሻል። ግን ዛሬ አንድ ነገር እናገራለሁ፣ ከውሃው ሽታ የተነሳ የእናንተ ነገር ይነሳል። መዝሙረኛው ዳዊት እንደዚህ ያለ እኮ እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና፣ እግዚአብሔር ተስፋ አድርግ አለ። በሁኔታ ላይ ሆኖ እኮ ነው እግዚአብሔርን ተስፋ ያደረገው። ኦ ነገ የሚያሳድር ነገር የለም፣ ዛሬ በልቼ የማድሮ የለኝም ብላችሁ ሊሆን ይችላል። እግዚአብሔርን ግን ተስፋ አድርጋችሁ እስከ ጸናችሁ ድረስ የእግዚአብሔር ቃል ዝልፍ የሚል አይደለም። ስለዛ ማለት የምፈልገው ተስፋ አድርጉ በእግዚአብሔር። ውረድ ብለን ደግሞ መጽሐፈ ነገሥት ከ1-6 ስናይ እንደዚህ ይላል፣ የነቢያቶችም ልጆች ኤልሳን እነሆ በዚህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ እንቀመጥም ዘርፍ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ ደግሞ እናንተ አንተ ከእኛ ጋር ትሄድምን አለ። እርሱም እሄዳለሁ አለ። ከእርሱም እንደ አንዱ ምሰሶ እየቆረጠ የምሳሩ ብረት ወደ ውሃ ውስጥ ወደቀ። ከወደቀ በኋላ እንደዚህ ነው ያለው ሰውየው፣ ወየው ጌታዬ፣ ከሰው የተዋስኩት ምሰሶዬ ወደቀ አለ። ዛሬ ወይኔ አምላኬ ይህንን ነገር አስተካክላለሁ ብለህ የወደቀብን ነገር ሊኖር ይችላል። አንዱ ነገር አስተካክላለሁ ስትል አንዱ ከዚያ ሟጮ ሊወድቆ ሊሆን ይችላል። ዛሬ ግን አንድ ነገር ላለው ከእግዚአብሔር ኃይል የተነሳ የእናንተ ነገር ይንሳፈፋል። እንደዚህ ነው ያለው
እንጨትን ቆርጣችሁ አምጡ በዚያም አርጉ ይንሳፈፋል አለ። ልክ እንደዛ እንዳለ ነው እንጨቱን እንዳስቀመጡ የተንሳፈፈው። ዛሬ አንድ ነገር ማለት ፈልጋለሁ። ትዳር ወርቆ ሊሆን ይችላል፣ ስራክ፣ ቢዝነስክ፣ ሁሉ ነገር ወርቆ ሊሆን ይችላል። ወይኔ አምላኬ ወደቀብኝ እኮ፣ ወይኔ አምላኬ ጠፋብኝ እኮ የምትለው ነገር ይችላል። ዛሬ ግን እግዚአብሔር ባላወቀው ባላሰብከው ሰዓት ያንሳፈፈዋል። ትንቢተ ሕዝቅኤል 37 ሄደን ስናይ እንደዚህ ነው። ምንም ሰዎች አጥንት ብቻ ባለበት ቦታ ምን አለው? ወሰደውና ቃልን ተናገረባቸው አለ። ምን አለው? ቃልን ብቻ ዝራባቸው ነው ያለው። ሌላ ነገር እኮ አላለው። እንዲህ በላል አለው፣ ቃልን ብቻ ዝራባቸው ካለ በኋላ ግን ጅራትንም ነፍስንም ትንፋሽንም ስጋንም ሰጣቸው ይላል። ዛሬ ወደቀ፣ አከተመ፣ ተስፋ የለውም ኦሬዲ ተበላሽቷል ያላችሁት ነገር ይሆን ይችላል። ዛሬ እግዚአብሔር የራሱን ኃይል ልኮ ያስነሳዋል። በጣም ደስ ብሎኛል ይህንን ከእናንተ ጋር ስላሼር ስላደረኩኝ። እግዚአብሔር ይባርካችሁ።